ሰላም ጤና የትግራይ ሆራይዞን ቤተሰቦች ለሰአቱ የመራረጥናቸው ዜናዎች አጠናቅርንላችኋል ቻናላችንን ላይክ ሼርና ሰብስክራይብ እያደርጋችሁ ከእኛ ጋር ቆዩም በቅድሚያም አቤት ነጥቦች ለሰላም ብለን ከፍተኛ መስዋትነት እየከፈለን ቢሆንም ህዝባችንን ሙሉ በሙሉ ያልቅ ድረስ መታገዝ አንችልም ሲሉ የትግራይ ፕሬዚደንት አቶ ጌታቸው ረዳ አሳሰቡም የፕሪቶሪያ የሰላም ስምምነት ተግባራዊነትን ለማደናቀፍ እየሰሩ ያሉ አካላት ከድርጌታቸው እንዲቆጠቡም ያሳሰቡ ሲሆን የትግራይ ግዛታዊ አንድነትን ማስጠበቅ በኢደር የሚቀመጥ ጉዳይ አይደለም በማለትም አስገንዝበዋል ይህን የተመለከተ ዝርዝር መረጃ ይዘናል የቻይና ኩባንያዎች በትግራይ መስራት የሚያስችላቸው ምቹ የኢንቨስትመንት አማራጭ በመኖሩ ወደ ትግራይ መጥተው እንዲሰሩ ድጋፍ እንደሚያደርግ የቻይና ኤምባሲ በኢትዮጵያ አስታውቋል የቻይና አምባሳደር በኢትዮጵያ ዥሆዣያን ወደ መቀለ በመምጣት ከፕሬዚደንት ጌታቸው ረዳ ጋር መምከራቸው ተሰምቷል በኢጋዳ ባላገራት ላለፉት ሶስት አመታት በከፍተኛ መጠን የሚራብና የአስቸኳይ እርዳታ ጠባቂ ህዝብ በየአመቱ በ10 ሚሊዮን እየጨመረ መምጣቱን የምስራቅ አፍሪካ በየነ መንግስታት ኢጋዳ አስታውቋል። በሰባት አባል ሀገራት 55 ሚሊዮን ህዝብ አስቸኳይ የምግብ እርዳታ ያስፈልገዋል ያለ ሲሆን ስንት ሰው እንደተራበ ማወቅ አልቻልኩም ብለዋል ሙሉ መረጃውን ይዘናል ከኛ ጋር ከዘለቃችሁ የነዚህንና ሌሎች ትኩስ መረጃዎች ዝርዝር ተሰማላችሁ የፕሪቶሪያ የሰላም ስምምነት ተግባራዊነትን ለማደናቀፍ እየሰሩ ያሉ አካላት ከድርጊታቸው እንዲቆጠቡ ፕሬዚደንት ጌታቸው ረዳ አሳሰቡም በየአመቱ ሴኒ 15 የሚከበረውን የትግራይ ሰማታት ቀን ዘንድሮ ለ35ኛ ጊዜ በሐውዜን ከተማ ተከብረዋል በባሉ አከባበር ፕሬዚደንት አቶ ጌታቸው ረዳ ና የህወሀት ሊቀመንበር ዶክተር ደብረጽዮን ጋር ሚካኤል የተገኙ ሲሆን በተለያዩ ዝግጅቶች ደምቁ ተከብረዋል ፕሬዚደንት ጌታቸው በሥነ ላይ ባደረጉት ንግግር ለሰማዕታት ቤተሰቦች ና የጦር አካል ጉዳተኞች አስፈላጊውን ድጋፍ በማድረግ በመልሶ ማቋቋም ስራው ተጠቃሚ እንዲሆኑና በልማታዊ እንቅስቃሴዎች እንዲሰማሩ ለማድረግ ጊዜያዊ አስተዳደሩ በቁርጠኝነት እንደሚሰራ ቃል ገብተዋል የትግራይ ግዛታዊ አንድነት ማስመለስና ማስጠበቅ ተፈናቃዮችን ወደ ድርሳቸው መመለስ እንዲቋቋሙ ማድረግና ወራሪዎችን ማስወጣት እንዲሁም ሰላምን ማስጠበቅ የጊዜያዊ አስተዳደሩ ቀዳሚ ስራዊ ስለመሆናቸውም ተናግረዋል ፌዴራል መንግስቱ ጋር የተጀመረውን የሰላም ስምምነት ወደ ኋላ እንዲመለስ ለማድረግ ና አሁንም ተጨማሪ ስማታት እንድንከፍልና ተጨማሪ ጥፋት እንድናስተናግድ ሳያንቀላፉ የሚሰሩ ጥላቶች ስላሉን እነዚህ የሚያደርጉትን የሆነ የሆነ እንቅስቃሴ ወደ ኋላ እንዳይመልሰን የተቻለንን ሁሉ ጥረት እያደረግን ወገኖቻችን ወደ ቀያቸው ያለምንም ግጭት የሚመለሱበት ሁኔታ ለመፍጠር እየሰራ ነው ብለዋል ግጭት ለማስወገድ ብለን የምንከፍለው መስዋዕትነት ህዝባችንን ሙሉ በሙሉ ማጥፋት እስከሚችልበት ደረጃ የማንታገስ መሆኑ ግን ሊታወቅ እንደሚገባ መልእክቴን አስተላልፋለሁ ሲሉ አሳስበዋል የአማራ ወራሪ ኃይሎች የትግራይ ሰላም ለማደናቀፍ እየሰሩ እንደሆነ በምዕራብ ትግራይ እየፈጸሙት ያለውን ግፍና ለማስተዳደር ማሳያ ሲሆን ህዝቡን ማንነቱን ለማስቀየር ከተፈጥሮ ጋር ገበግብ ገጥመዋል እነዚህ ታሪክ የማያስተምራቸው የአማራ ኃይሎች በኋላ ቀርነታቸው የዚህ ሀገር ሸክምና ዕዳ እንዲሁም የድንቁርናና የኋላ ቀርነት ዘበኛ ሆኖ በመቀጠላቸውም በየዘመናቱ የሚመጡ ለውጦች እየቀለበሱ መምጣታቸው ሳያንስ አሁንም በ21ኛው ክፍለ ዘመን አጠናክረው ቀጥሎበታል እየተባለ ነው ይህ ተረክ ስም ለማጥፋት ሳይሆን በዘመነ ደቂቀ ሲፋኖስ ታይቶ የነበረውን አብረሆት በማጥፋት በሐጽዮሐንስ ዘመን በመስዋዕትነት የተረጋገጠውን የሀገሪቱ ፌዴራላዊ ስነ መንግስትና የባህር በር ግዛት ነጻነት አሳልፈው በመሸጥ እንዲሁም በቀደማ የወያነ ዘመን ሊነሳ የነበረውን የእኩልነትና የለውጥ አስተሳሰብ መቀልበስ ለጥቆም ከ10 አመታት በላይ በአለም ደረጃ አስገራሚ እድገት ያስመዘግብ የነበረውን ኢኮኖሚና ያልተማከለ የመንግስት አስተዳደር በማቀጨጭ አሁን የተደረሰበት ደረጃ እንዲደረስ በማድረጋቸው ለውጥና ህዳሴ ፈላጊ ማህበረሰቦችን እያንገበገበ ይገኛል አሁንም ቢሆን ከፌዴራል መንግስቱ ጋር የተደረገውን ዓለም አቀፍ ስምምነት በመቀለበስ ሀገሪቱን መድማቷን እንድትቀጥል ለማድረግ ሴራዎችንና አድናቃፊ ተግባራትን እየፈጸሙ ይገኛሉ ተብሏል አቶ ጌታቸው ረዳ ታዲያ ዳግም ወደ ግጭት አለመግባት ከፍተኛ ጥረት እየተደረገ ቢሆንም እስከ መቼ መታገስ እንደሚቻል ግን ስጋት የተጋረጥባቸው ይመስላል የአማራ ታጣቂዎቹ ጉዳይ የትግራይ ብቻ ሳይሆን የመላ ሀገሪቱ ስጋት እንደሆነ በተደጋጋሚ ሲነገር መጥቷል እነዚህ ሰዎች በምቻቻል በቴክኖሎጂ በሳይንስና በእኩልነት የማያምኑ ናቸውም። አሁንም በስደት መሆነ በጉርብትና እግራቸው የረገጠው ሁሉ የኛ ነው የሚል አባዚህ የተጠናወታቸው በመሆኑ በገጠናው ሰላም ሆነ አብረው መኖር መሆነ ፍቅር እንዲጠፋ ሆነዋል እየተባለ ይነሳል ከስማታት ቀና አከባብር ጋር ተያይዞ የጭላ ኦፕሬሽን ጋር በማጣመር በሽዋት ሕጉም ከነዋሪሽ ጋር የተከበረ ሲሆን በባሉ ላይ የተገኘው የትግራይ ሰራዊት ከፍተኛ አመራርታ ታጋ ዮሐንስ ወለ መዲድ አሆነ ምርሃችን ሰላም ነው ብለዋል ጦርነትን የሚያውቅ ሁሉ ሰላም ይሻል ጦርነት አውዳሚ ነው ጦርነት አያስፈልግም ብሏል የተከፈለው ዋጋም ለሰላም ሲባል ነበር ሆኖም የነበረው ጦርነት የትግራይ ህዝብ ለማንነቱ ሲል የማይከፍለው መስዋዕትነት እንደሌለም ለዓለም ያሳየበት ነበር ይህ በእንዲህ እንዳለ ግን ችግሩ በዘላቂነት የሚፈታው ዲፕሎማሲና በፖለቲካ ነው ሲልም ንግግር አሰምቷል ሰላሙ እንዲጽና ሰላማዊ ትግል ልናደርግ ይገባል ያለው ታጋጆን መዲድ መዝሙራችን ሰላም ነው ሲልም አክሏል ይህን የሰላም ጥሪ ግን በአማራ ሽፍቶች ዘንድ ጆሮ የሰጠው ያለ አይመስልም እየተባለ ነው የአማራ ወራሪ ኃይል በጸለምት ወረዳ አማራ ነኝ በሚለው ሰልፍ ላይ ባልተሳተፉ ነዋሪዎች ላይ ገፍ እንግልትና ማሰቃየት እያደረሰባቸው እንደሆነ ነዋሪዎች ተናገሩ የአማራ ወራሪ ኃይል በምዕራብ ና ከፊል ሰሜን ምዕራብ ትግራይ ዞኖች ወደ አማራ ክልል ለማጠቃለል እየሰራ እንደሆነ ይታወቃል በምዕራብ ትግራይ ላይ ያሉ እንደነ ደመቀ ዘውድ የመሰሉ ካሃዲዎችን በመጠቀም ዳርቻ አልባ ጭፍጨፋ እየፈጸመ ይገኛል የባስ ብሎ ደግሞ በአፓርታይድ አገዛዝ ስር ያለው ህዝብ ማንነቱን በኃይል እንዲቀይር በአስገዳይ ሰልፍ እንዲወጣ እያደረገ ነው ቤት ለቤት እየዞሩ ነዋሪውን ከየአብያተ እምነቱ ደግሞ ምእመኑ እየለቀሙ ሰልፍ እንዲወጣና የትምክተኞቹ ልሙጡ ባንዲራ እንዲይዙ ስለማድረጋቸው ነው ነዋሪዎቹ የሚመሰክሩት ሳይወጣ የቀረ ደግሞ ከፍተኛ ገፍ እየተፈጸመበት እንደሚገኝ እያብራሩም ሲሆን ህዝቡ በከፍተኛ ስቃይ ውስጥ ስለመሆኑም ነዋሪዎቹ ተናግረዋል የአመራ ለውጥ በማያመጡበት ጉዳይ ላይ ተደጋጋሚ ሰልፍ ማድረግ ትርፉ ድካም ነው በአለም አቀፍ ደረጃ የታወቀውን የፕሪቶሪያ ውል እንዲቀለብሱ አይሆንላቸውም ሲሉም ነዋሪዎች እየተናገሩ ይገኛሉ የቻይና አምባሳደር በኢትዮጵያ ጆሆዣን ወደ መቀለ በመምጣት ከፕሬዚደንት ጌታቸው ረዳ ጋር መምከራቸው ተሰማ ቻይና በትግራይ ጉዳይ ላይ በቅርብ ስስራ ይህ የመጀመሪያ መሆኑን የተመላከተ ሲሆን አምባሳደር ጆሆ ጉብኝቱ ትግራይን ለመደገፍ ግንዛቤ ለመውሰድ ያስችላል ማለታቸው ነው የተናገረው በቅርቡ ትግራይን ለመደገፍ ትኩረት አድርጎ የሚሰራ ቡድን ወደ መቀለ እንደሚመጣም ተናግረዋል ፕሬዚደንት ጌታቸው በበኩላቸው የቻይና መንግስት የፕሪቶሪያ ስምምነት እንዲተገበር ተገበረ እያደርገው ያለውን ጥረት አድንቀው ሰላም እንዲጠናከር የሻዕቢያ ሰራዊት ከትግራይ ምድር ቶዮታ ድጋፍ ዋንድ ተቀጥል ጠይቀዋል የቻይና ኩባንያዎችም ወደ ስራቸው ተመልሰው እንቅስቃሴ እንዲጀምሩ ጥሪ በማቅረብ በትግራይ በኩል አስፈላጊውን ድጋፍ እንደሚያደርጉ ተናግረዋል የፕሪቶሪያ አስመምነት ተገበር እንዲተገበር የቻይና ድጋፍ እንዲጠናከርም ጠይቀዋል አምባሳደሩም በተጨማሪ ከተሾሙ ወዲህ የመጀመሪያ ጉብኝታቸው መሆኑን በመግለጽ በትግራይ ሰፊ የኢንቨስትመንት እድል እንዳለ በመቀል ኢንዱስትሪ ፓርክ ባደረጉት ጉብኝት መገንዘባቸውና የቻይና ኩባንያዎች የተሻለ አማራጭ እንዳላቸው ተገንዝበው ወደ ትግራይ እንዲመጡ ድጋፍ እ እንደሚያደርጉ ተናግረዋል አምባሳደሩ ባለፉት ቀናት ከመቀለ ዩኒቨርሲቲ አመራሮች ጋር ተገናኝተው መክረዋል ዩኒቨርሲቲው ከቻይና ጋር ስለሚኖሩት ትብብር በተመለከተ ውይይት ማድረጋቸው የተገለጸ ሲሆን አምባሳደር ጆዣን መቀለ ዩኒቨርሲቲ ከቻይና ዩኒቨርሲቲዎች ጋር በትብብር እንዲሰራ የተቻላቸውን ድጋፍ እንደሚያደርጉ ገልጸው ለትምህርት ዘርፉ ትኩረት እንዲሰጥ ስለመግለጻቸውም ዩኒቨርሲቲው አስታውቋል አባል ሀገራት ላለፍ ሶስት ዓመታት በከፍተኛ መጠን የሚራብና አስቸኳይ እርዳታ ጠባቂ ህዝብ በየአመቱ በ10 ሚሊዮን እየጨመረ መምጣቱን ተነገረ አሁን ላይ በአምስት የህብረቱ አባል ሀገራት 30 ሚሊዮን ህዝብ በረሃብ አደጋ መጠቃቱን የተረጋገጠ ሲሆን በስባቱ አባል ሀገራት ሲሆን ደግሞ 55 ሚሊዮን ህዝብ ሰብአዊ ድጋፍ ጠባቂ ወደ መሆን በመሸጋገሩ ቀጥናዊ ትብብር እንደሚያስፈልግ ኢጋድ ጠይቋል ተቋሙ በኤርትራ ስላለው የረሃብ መጠን መረጃ ለማግኘቱ ማስታውቋል ሀገሪቱ ከበርካታ አመታት በኋላ ወደ ኢጋድ አባልነቷ መመለሷ ይታወሳል ኢጋድ ከሌሎች አህጉር አቅፍ ጥምረቶች አንጻር ሲታይ ግጭቶችን ማስቀረጥ ሲከሰቱም በመፍታት ረገድ የማይሰራ አሊያም የማይሳካለት በመሆኑ ትችቶች ሲቀርቡበት ይስተዋላል በአጠቃላይ የኢጋድ አባል ሀገራት የሀገር መንግስት ግንባታቸው ያልጨረሱና በየጊዜው ወቅት እየጠበቁ የሚያገረሹ ጽንሶች ያረገዙ ነው እየተባለ ይነሳል በመሆኑም ድርጅቱ ረሃብም ደርቅም እንዳይከሰት ብሎም በህዝቡ ጉዳት እንዳያደርስ ሊሰራ ይገባል ተብሎ ይነገራል አዲሱ ክልል ለማዋለድ በወላይታ ዞን ሁለተኛ ዙር ህዝበ ውሳኔ የድምፅ አሰጣ ስነ ስርዓት በመካሄድ ላይ ነው ህዝበ ውሳኔው በወላይታ ዞን በደቡብ ክልል ስር የሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች ከነባሩ ክልል ጋር ለመቀጠል አሊያም በአዲስ ክልል ለማደራጀት የክልል እንሁን አማራጭን ይዞ ነው እየተካሄደ ያለው። ይህ የህዝበ ውሳኔ ድምፅ አሰጣ ስነ ስርዓት አንዱ የህገ መንግስቱ አንኳር ውጤት ነው በኃይል ፍላጎቶችን ለማሟላት መስራት ጥፋቱ የሚያመዝን በመሆኑ በምርጫ አግባብ የጋራ ፍላጎቶችን ማሟላት እንደሚቻል ማሳያ ነው እየተባለ ነው ህግና ህገ መንግስታዊነትን የማይገነዘበው የአማራ አስተዳደር ግን የሰው ሀገርን በኃይልና በጥገኝነት ከወረረ በኋላ የቡድን ፍላጎቱን ለማሟላት ህዝቡ ማንነቱን እንዲቀይር እየሰራ ይገኛል ይህ ከራሱም ሆነ ከሌሎች መማር ያልታደለ ስብስብ ለጎረቤት ህዝቦች የጎን ውጋት ሆኖ እንዳይቀጥል ተሰግቷል ከመዕራብ ትግራይ ለቆ እንዲወጣና ያሰፈራቸውን መጤዎች እንዲያስወጣም ተደጋጋሚ ጥሪ እየቀረበ ይገኛል በትግራይ ውስጥ የሚገኙ ከመከላከያ ሰራዊት ውጭ የሆኑ ኃይሎች አሁን ነው ለቀው እንዲወጡ የትግራይ ዩኒቨርሲቲዎች ምሁራን ማህበር አሳስብም ተፈናቃዮቹም ወደ ቤት ንብረታቸው እንዲመለሱ የጠየቀ ሲሆን ይህም በአለም ፊት የተፈረመውን የፕሪቶሪያ ስምምነቱ ዋና አጀንዳ ነው ብለዋል በትግራይ ላይ ከስምምነቱ በኋላም ችግሮች ተባብሰው ቀጥለዋል የአመር አስተዳደርም የምዕራብ ትግራይ ዴሞግራፊ ለመቀየር በሺዎች የሚቆጠሩ መጤዎች እያመጣ እያስፈረ በመሆኑ አሁንም በኃይል ማፈናቀል መግደል ለማስቀየትና መሰወር ተጠናክሮ መቀጠሉን አስታውቋል የኢትዮጵያ መንግስት ኃላፊነቱን በአግባቡ ባለመወጣቱ እንዳሳዝነው የገለጸው ማህበሩ ወራሪዎች እንዲወጡ ተፈናቃዮች እንዲመለሱና የቀጠለው ጭፍጨፋ እንዲቆም ጠይቋል ክብራትና ክብራን የትግራይ ሆራይዘን ቤተሰቦች የእለቱን ዜናዎቻችን እነዚህ ነበሩ ከእኛ ጋር ቆይታችሁ ስለተከታተላችሁን እናመሰግናለን